ጨነቃለሁ። ማየት ከፋሉት። የናስሽን ሀዘን ማየት አትፈልጊም? አዎ፣ ደስታዋን ሁሌ ደስታዋን ነው መፈልገው። እሁድ ደግሞ እሁድን በይ ቤሳል አስፋው ያለበት እነሱ ስለዚህ የትልቅ ሰው ፕሮግራም ነው። ማታ በቃ ዜና እንዲያመልጥሽ አትፈልጊም? እከፍታለሁ። እግሯ ማለት ነው እንደዚህ ኤክስ እንደሆነ የተወለደችው ወደ ላይ እንደተሰበሰበ ማለት ነው። ከተወለድኩ ጀምሮ ኦፕራሲዮን ነኝ። ደረጃ እነግራታለሁ ሁሌ አይዞሽ። እኔ በትምህርት ጎበዞኜ አበረታታሷል በመውጣት ሁሌ። እንደምን አለሽ? ሰላም ነው ወይ? እንግዲህ አሁን በተናገርኩት ስጀምር የልጅሽን በጣም ጎበዝነት፣ ያለችበት የጤና ሁኔታ የሚያም ህመሟ ስትታይም ሁኔታዋ ያስታውቃል። ግን ደግሞ አይምሮዋ ጉብዝናዋ ደግሞ በጣም ይገርማል። ና እሱ ነገር ስላስደነቀንም ነው ብትበረታታ ብትታገዝም የሚል ወደ ስቱዲያችን የጋበዝ ናችሁ። ና ይህንን ስቃይዋን የምትካፈይው ጉብዝናዋም ደግሞ የደስታዋም ቋሚም ተካፋይ የምትሆኘው ወላጅ እናቷ አንቺም ነሽ። ና ከአንቺም ጋር እስቲ ቆይታ እናደርጋለን ከጤናዋም አንጻር አሁን ስላለችበትም ደግሞ ስለ ጉብዝናውም ከያኔት ጋር ከአንቺ ጋርም ቆይታ እናደርጋለን ማለት ነው። እንኳን ደህና መጣችሁ። እስቲ እንተዋወቅ። ማን ትባያለሽ? ራስሽን አስተዋውቂልን። ጋለም ያኔት እናት ነሽ። ማን ትባያለሽ? ያኔት ቆምላቸው። እሺ እንግዲህ ወይዘሮ ጋ ያኔት ላይ ያለው አሁን የጤና ችግርም እንደምናየው እንደነገርሽን የጀርባ ህመም እብጠት አለባት እና እዚህ ደረጃ ከመድረሱ የከፋ ደረጃ ከመድረሱ በፊት ያው ከጽንሱ ጀምሮ ከዛ ጀምሮ ነው የሚጀምረው አፈጣጠር እና እርግዝና ጊዜሽ እንዴት ነበረ ወደሚለው ወደዛ ከመግባታችን በፊት ከዛ በፊት ትንሽ ቅድም ያጫወትሽ ነበረች እና ትንሽ የአረብ ሀገር ህይወቱንም ከሀገር ወጥቶ የመስራት ኑሮንም አይተሹ ነበር እና እስቲ ከዛ በፊት ከትዳር በፊት የነበረውን ህይወትሽን ባጭሩ አስታውሽኝ። እሺ፣ እኔ እዚህ ተወልጄ ያደግኩት እዚህ አዲስ አበባ ነው፣ እዚህ ጎፋ ሰፈር። ያው ትምህርቴን አልጨረስኩም። ትምህርቴን ሳልጨርስ ነው አረብ ሀገር የሄድኩት። አረብ ሀገር ረጅም አመት ሰርቻለሁ። ድምፅሽን ትንሽ ከፍ አድርጊልኝ። አረብ ሀገር ረጅም አመት ሰርቻለሁ ማለት ገና እሷን ሳልወልድ ማለት ነው፣ ሳላገባ የአሁኑ የልጄ አባት ማለት ባለቤቴ አረብ ሀገር ከመሄድ በፊት ነበረ የምንተዋወቅ። የልጅነት ማለት ነው። ከዛ ያው እኔ ብዙ አመት እዛ ሰርቼ የመጣሁኝ መልሼ እዚህ ከእሱ ጋር ተጋባል ማለት ነው። ተጋብተን እንግዲህ ያው ያኔት ወለድን። ወደ ትዳር እንደገባሽ ነው ወዲያው ልጅ የተፈጠረ ወይስ ቆይታችሁ ነው? እንደመጣሁኝ ወደ ትዳር የገባሁት። ስመጣም ትዳር እገባለሁ ብዬ ራሴ ማስተካከል ተዘጋጅተሽ አስበሽበት ነው የመጣሽበት? እስቲ እንደ አዲስ ሙሽራ ገና በቃ ትዳር ምናምን እንደጀመረ ሰው ወደ ትዳር ከገባሽ በኋላ እርግዝና መጥቶ ያኔት ልክ እንደተወለደች እንዳለ የጤና እክል አጋጣሚ ሲፈጠር ያን ነገር ስታቂ እንዴት ነበር የተቀበልሽው? ያንን ሁኔታ እርግዝናሽ ጊዜ ምን ይመስል ነበረ? የእርግዝና ጊዜ ያው እንደመጣሁ በአንድ ወር ሳይሞላኝ ነው ያረገዝኳት እሷ ማለት ነው። ከዛ እንደተመለስኩኝ የእርግዝና ጊዜ እስከ 7 ወር ድረስ ምንም የማውቀው ነገር አልነበረም። ከ7 ወር በኋላ ነው ያው ሰው አይደለሽ ሴት ነው ወይስ ወንድ ነው ይልኝ ብዬ ሐኪሙን ማለት ነው በምነግረው ሰዓት ነው የእሷ ችግር ያወቀው። ሰባት ወር ላይ ማለት ነው። ከዛ በኋላ ያለው እንግዲህ በጣም ከባድ ነበረ። ምን ነበር ያለሽ? ችግሩን ሲነግርሽ ምንድን ነው ችግሩ ሲነግረኝ፣ እኔ ያው አይቼ ስለማላቅ ስምቼም ስለማላቅ በእርግጥ በሰዓቱ ብዙ ነገር አውርቶኛል፣ ግን እኔም አልገባኝም። ግን ምንድን ነው ያለኝ የጀርባዋ ክፍተት አለው፣ ጀርባዋ ላይ ክፍተት ነገር ያሳያል። እና ደግሞ ጭንቅላቷ ደግሞ ውሃ ትንሽ ከኖርማሉ ሰው
ውሃ አለው የበለጠ ምናምን አለኝ። በሰዓቱ እኔ አይሆንም ብዬ ነበረ፣ ግን በቃ ልጅቷ 7 ወር ሆኗታል። 7 ወር ስለሆናት ከዚህ በኋላ ላንችም ለእሷ ህይወት አስጊ ነው እና ብትወለድም አታድግም ነበረ ያለኝ። እነዚ አይነት ነበረ ያለኝ። ከዛ ተወለደች። 9 ወር ሞልቶ ተወለደች። ከተወለደች በኋላ ግን ምንድነው ይሄ እግሯ ማለት ነው እንደዚህ ኤክስ እንደሆነ ነው የተወለደችው። ወደ ላይ እንደተሰበሰበ ማለት ነው፣ ስብስብ ብሎ እንደዚህ ኤክስ ሰርቶ ነው። እና እዚህ ጀርባዋ ላይ የነበረው ነገር በጣም ትልቅ ነበረ፣ ከእሷ ይበልጥ ነበረ ስትወለድ ማለት ነው። እዛ ወዲያውኑ እንደተወለደች ሐኪም ቤት ስሏቸዋቸው ሂዱ ምናምን አሉ። ሰርጀሪ ይሰራላል። በዚህ መሀል የረሳሁት ነገር እንጂ ለባለቤት የምናለው ከመወለዷ በፊት ሰርጀሪ ተሰርቶ ኖርማል እንደምትሆን የነገረው። ኦኬ፣ ሰርጀሪ ከሰራሽ ኖርማል ጤነኛ ኖርማል ነው፣ ምንም ይሄን ያህል የሚያሰጋ ነገር እንደሌለ ምናምን ነገረው። ከዛ የሁለታችንም ውሳኔ እንግዲህ ያው ለህይወቴም ጥሩ ስላልሆነ ትወለድ በሚለው እንትን ተባለ ማለት ነው። ከዛ እንደዛ ሆነ። ከወጣች በኋላ ከሐኪም ቤት ወጥቼ ወደ ሐኪም ቤት ነው ይዣት የሄድኩት። መታከም አለባት እሷ መታከም አለባት ተብሎ በሰዓቱ ኮሪያ የሚባል ሆስፒታል ነበረ ይሄድ ነው። እዚህ ገና እንደተወለደች ነበር ኦፕራሲዮን የምትደረገው የተባለው። አዎ፣ እንደተወለደች በቃ ሕክምና ነው ሄደችው እና ወደ ዘውዲቱ ይዘናት ስንሄድ ወደ መንግስት ሆስፒታል ሲመሩን ዘውዲቱ ብዙ ወረፋ አለ እና ይሄ ነገር ከ3 ወር በኋላ ነው እንትን የሚባልላት የምትታከመው ተባለ ማለት ነው። እንደዚህ ሲባል ያው እንደዚህ አይነት ነገር እኛ አይተናናቅም፣ አዲስ ነኝ ለሁሉም ነገር ተደራግጫለሁ ምናምን። በሰዓቱ ደግሞ ገንዘብም ነበረኝ ገና መምጣቴ ስለሆነ ማለት ነው፣ የሰራሁት ገንዘብ ነበረኝ። ወደ ኮሪያ ገንዘብ ካላችሁ ኮሪያ ሆስፒታል ይዟችኋት ተባለ። እሺ ብለን እዛ ይዘናት ሄድን። እዛ ይዘናት ሄደን በኒንጃ 3 ቀን ሆነ፣ በ4ተኛ ቀን በተወለደች ኦፕራሲዮን አረጓት። ጀርባ እዚህ ጋር የነበረው ነገር ሐኪሙም የሰጣችሁ ተስፋ ስላለ፣ ለምን ተስፋ ብቻ ሳይሆን ያ ሰርጀሪ ካልተሰራች ህይወቷ እንደማይቀጥል የተናገሩት እነሱ እዛ ኮሪያ ስንሄድ ማለት ነው። እዛ ያ ሰርጀሪ ተሰራ። ያ ሰርጀሪ ተሰርቶ ይሄ ጀርባዋ ማለት ነው እንደ ውሃ ነገር ያፈስ ነበረ። ከዛ አልገጥም ብሎ እንደገና ድጋሚ 2 ጊዜ ነው የሰሯት። እንደገና ድጋሚ አልገጥም ብሎ 2 ሰርጀሪ ተሰያ። እንግዲህ የቀናቶች ልጅ ናት በዛ ሰዓት ሲሰሯት ማለት ነው። ከዛ በኋላ ምን ሆነ? ይሄ ጀርባዋ ሲገጠም የሚፈስ ነገር ነበረ ቢሻላ መጀመረ። እሱ ሲገጠም ጭንቅላቷ እያበጠ መጀመሪያ ይሄ ጭንቅላት እነዚህ ችግር ማለት ነው። በዚህኛው ምክንያት ነው እንጂ ይሄ የራሷ የኖርማል አፈጣጠር ችግር አይደለም። ከዚያ ይሄ እያበጠ መጣ፣ በጣም እያበጠ መጣ። እሱ እያበጠ ሲመጣ ይሄ ስለተደፈነ ውሃው ስለማይወጣ ነው ይመስለኛል፣ እኔ እንግዲህ አላውቅም። ይሄ እያበጠ ሲመጣ ከዛ ምን አሉን እንደገና ይሄ ጭንቅላቷ እንደገና ጎማ እንደዚህ ገብቶ ከአንጀቷ ጋራ ምናምን የተያያዘ መደረግ አለበት፣ ካልሆነ አሁንም ህይወቱ አይቆይም ተባለ። በ26ኛ ቀኗ እንደገና ለ3ኛ ጊዜ ማለት ነው እንደገና እሱ ተሰራ። እዚህ ጋ አሁን ያስታውቃል። እዚህ ጋ አለ፣ በዚህ ጋ አለ እንትን ነገር ነው ውስጡ እንግዲህ እኔ ምን እንደሆነ አላውቅም፣ ግን እንትን ነገር ነው እንደ ጎማ ነገር ነው። እሱ ተደረገላት። እሱ ሲደረግላት ያ የጭንቅላቷ እብጠት የነበረው አይኗ ይሄ ነጩ ጠፍቶ ነበረ። የጭንቅላቷ እብጠት ብዛት ማለት ነው። ውሃው በጣም የሚጠራቀም ሲመጣ ነጩ ጠፋ፣ እንትኑ ጥቁሩ ጠፋ። ጥቁሩ ጠፍቶ ነጩ ብቻ ነበረ። ከዛ ያ ጎማ ሲደረግላት ገና አራስ ልጅ ስለሆነች እንደ እንትን ኳስ እንዴት ነው ንፋስ እንትን ሲለው ማለት ኳስ ሲያተነፍሱት ልጆች አይተሽ ታውቂያለሽ? እንደሱ እየሟሸሸ መጣ ጭንቅላቷ ማለት ነው። ከዛ መጨረሻ ላይ እቺ ብቻ ቀረች፣ እቺ ማለት ነው። እቺ የምታያት አሁን እቺ ትንሽ ከፍ ያለችዋ በሱ ምክንያት ነው።
ከዛ ከዚህ በኋላ በቃ እንደዚህና አይቀንስም አራስ ስለሆነች እንደውም እሱ አይቀንሳል ተባለ። በቃ በዛው ነው እንጂ ከዚህ በላይ እንዳልሹ በጣም እንትን ብሎ ነው። አዎ አራስ ልጅ ማለት ያራስ ልጅ እንግላ ታቀያለሽ። በቃ እንዴት ልበልሽ በጣም ነው በቃ እና እንደዛ ሆኖ በኋላ ነው የቀነሰው። ከዛ ጥቁሩ ያይኗ እየተመለሰ እየተመለሰ ይሄን ሁሉ ነገር የሆነው በስንት ጊዜው ነው? እንግዲህ ገና በ20 ምናምን ቀን በቃ በቀናቶች በተወለደች በ20 ምናምን ቀን ውስጥ እንትኑ ፈጣን ነበረ። የሁኔታው የህመማ እብጠቱ መጨመሩ ምናምን ፍጥነት ነበረው፣ ጭንቅላቷ መጨመር ምናምን። ይሄኛው አሁን እንደዚህ አብጦ የምታየው በዛ ሰዓት ደህና ነበረ ስላነሱት እና ከዛ እነሱ ሰርጀሪ ሲሰሯት እግሯም ተዘረጋ። ኦኬ እንዳልሹ እንደዚህ ተጣጣፈ ነበር ተዘረጋ። ዝርግታለ ግን መራመዱ እንትን አላለም እና እንትኑ ነው መሰለኝ እና ይሄንን ሲያቋርጡት ነርቦቹ አውደ ላይ ጎትቶት አይደል ነበር እሱ ሲቋረጥ እግሯ ዝርግታ። ግን እንትን ይሄ መራመድ አይ እሱን ያው አውቃችሁ ግቡበት ብለው አስረድተዋቸዋል። የመጀመሪያው ዶክተር ግን ለባለቤትሽ ተስፋ ሰጥቶት ነበር አይደለ? ትራመዳለች ነው ያለው። ትራመዳለች ሳይሆን በቃ ይሄን ያህል እኔ እምቢ ስል ይሄን ያህል ችግር የሚያመጣ ነገር አይደለም። አንቺ እምቢ ብለሽ ነበር? ይሄን ያህል ችግር የሚያመጣ ነገር አይደለም። እንደዚህ እዚህ ያህል ውስጡ ገብተሽ እኔ እንደማወራው አይደለም ያወራው። ግን ይህን ያህል ችግር እንደሌለው እና ሰርጀሪ ተሰርቶ እንደሚስተካከል ነገር። እንደ እናት እነዚህ ሁሉ ጫናዎች ሲመጡ ብሽ የጤና ሁኔታ እንደዚህ ሲሆን ስትረበሽ አምነሽ መቀበል እና ከዛ በኋላ ቀጣይ ያለ ህይወትሽን እንዴት አየሹ? በሰዓቱ ምን ነበር የተሰማሽ? በሰዓቱ ከባድ ነበረ። ይህ ነገር ማለት አስበሽ ለመቆም ራሱ በጣም ከባድ ነበረ። ግን በቃ አንዳንዴ ከሆነ ወዲያ ብለሽ የማትተዩ ነገር ነው። ልጄ ናታ፣ ልጄ ስለሆነች ይህ ነገር ቀጣይነት እንዳለው ሲገባኝ ወገብሽን አሰብሽ? በቃ ራሴን እዚህ ጋር ማቆም አለብኝ ብዬ አሰብኩ። ለምን እኔ ለውጥ የማላመጣበት ነገር ላይ ዝም ብዬ እየተጨነኩኝ ከምኖር በቃ ለልጄ መንገድ ይሆናታል ብዬ የምለውን ነገር መራመድ እንዳለብኝ ነው ያሰብኩት። ይህንን ወስነሽ እያገዝሻት በቃ እናትነትሽን እየተወጣሽ እያለሽ ሳለ እንደገና ደግሞ ሁለተኛው እብጠት የመጣው ከምን ያህል ጊዜ በኋላ ነው? ሁለተኛው እብጠት የመጣው ከማለት አንድ አመት ሁለት አመት እየሆናት ሲሆናት ሲመጣ ከፍ እያለ መጣ። አዎ ማለት ትንሽ ትንሽ ከፍ ትንሽ ትንሽ። ይሄ አሁን ቁስል ምናምን የለው ግን እንዴት ነው በቃ እንትን እያለ መጣ፣ እየከፍ እያለ ከፍ እያለ ከፍ እያለ ከፍ እያለ መጣ። አሁን ላይ በቃ እንደምታየው እንደዚህ ትልቅ ሆነ ማለት ነው። ከዛ እንደዚህ ሲሆን እያደገባት ነው ይሄ ነገር ምንድን ነው የሚሻለው ማለት ምንድን ነው ማድረግ ያለብኝ ብለሽ አማካሽ የጤና ባለሙያቸው? አዎ እነሱ ምን አሉ፣ ድጋሚ ሰርጀሪ መሰራት አለባት። ምንድን ነው ይሄ ማለት ብረታ ሜዛን ሰዓት አራስ አይደለች እንግዲህ ሲሰሯት። አሁን ላይ ግን በቃ እየጠነከረች ስለመጣች አጥንቷም እየጠነከረ ያ ተስተካክሎ በተፈጥሮ ያልተሰራው አጥንት ሲፈጠር ትክክል ያልሆነው አጥንት እሱ ነው እንትን እያሉ ይመጣዋሉ። ከዚህ አሁን መፍትሄው ታዲያ ባበጠ ቁጥር ሁሌም ባበጠ ቁጥር ሳይሆን በቃ አሁን ይሄ በአንድ ሰርጀሪ በትክክል መሰራት አለበት ብረት ገብቶለት። ለምን አንደኛ ነገር እሷ እንደምታየት እንደዚህ ብላ ነው የምትቀመጠው፣ ቀና ማረጋትም እንደገና ስትተኛ ሌሊትም በጣም ነው እንትን የሚላት። አትችልም እኮ በጀርባ የምታይ በቃ አይሆንም፣ በጎን ነው የምታይ። ስለዚህ አሁን ያለው እንደ መፍትሄ ያቀረቡት ነገር ሁለተኛ እንደገና ኦፕሬሽን መደረግ ነው፣ ሰርጀሪ መሰራት አለባት ብለው የሆኑ ሐኪም ቤቶች አቤት የሚባል ሐኪም ቤት ልከው ነበረ በሪፈር ማለት ነው። ከዛ ገብተን ለህፃናቶች ለብቻቸው አሉ እንደዚህ ችግር ያለባቸው ህፃናቶች ምናምን ፈረንጆች ናቸው እነሱ በእርዳታ ነው መሰለኝ የሚሰሩት ይሰራሉ። እዛ ጋር ገብተን እንትን ስንል ይሄ ከባድ ነው አለ ማለት እስከ 25000 ዶላር ነው የሚወስደው። እና አሁን ለእሷ ለእግሯ ለውጥ አያመጣም ማለት ለእግሯ ለውጥ አያመጣም። እኔም ለነገሩ እግሯ ላይ ለውጥ ያመጣል ብዬ አይደለም የወሰድኳት፣ ይሄኛው ኖርማል ነው ስላልቻለች መተኛትም መቀመጥም ስላልቻለች ነው። እና ለሌሎች እድል
የልጆችን እድል መስጋት ስለሆነ ማለት ለውጥ ለሚያመጡ ልጆች እድል ላንሰጣቸው ነው። እንደዛ ስለሆነ እኛ ይሄን ነገር አንሰራው ማለት ነው። ስለዚህ እንመልስ ነው የሰጠሽ ማለት ነው። እንደዛ ላይ እኔም ደግሞ አቅም ስለሌለኝ በቃ ዝም አልኩኝ። አሁን ስንት አመቷ ነው? አሁን 10 አመቷ ነው። 10 አመቷ ነው። አሁን ነው በቃ እንዲከፍ ባለ አሁን በጣም ካበጠ ስንት ጊዜ ሆኗል? በቃ በየጊዜው ነው በየጊዜው እለት እለት። አሁን ለምሳሌ እድሜ እሷ በጨመረች ቁጥር እሱም አብሮ እየወጣ እየወጣ አሁን በቃ እንደዚህ ትር ስቴፕ አረጋት። እንደዚህ ስትተኛ ብታያት ደግሞ በቃ እንትን አለው እዚህ ደረቷ ላይ እንደዚህ ወደ ላይ ሆና ይሄኛው እንዲህ ይተኛል። መተኛ አድርጋ ነው አያስተኛትም አያስተኛትም። ይህንን ሁሉ ሆኖ ሳለ ኢኮኖሚካሊ ችግር ሊኖር ይችላል። ጊዜ አይኖርሽም፣ ማህበራዊ ህይወት አይኖርሽም፣ የራስን ነገር ወጥቶ መግባት አይኖርም እና እነሱ ነገሮች እንዴት ነው እያስኬድሻቸው? 10 አመትም እያሳለፍሻለሽ እስካሁን ድረስ በቃ ከቤት አልወጣም። ያው ሰዎች አካባቢ ሰዎችም ስለሚረዱ ብዙም አይጫን። ስራስ ገቢ ስራ የለኝም። ገቢ ያው በቤተሰብ ምናምን ሰዎች በሚረዱኝ ምናምን እንደዚህ ነው የምኖር። ለምን እሷን ትቼ መውጣት አልችልም? እሷ ዳይፐር ናት፣ አንደኛ ዳይፐር ናት፣ ካካሽንት ምናምን አትቆጣጠር። ያው ባላት ችግር ሁኔታ ማለት ነው። እሱ ነው እኔን በጣም በቃ የያዘኝ ማለት ነው። ውስጥ በጣም ደስ የምትይ ጠንካራ እናት መሆንሽን ደግሞ ሌላው ያየንበት የልጅሽን አይምሮ ጉብዝናዋን። እንዳንቺ አይነት እናት ባይኖራት ኖሮ ዛሬ ለእኛ ጋር ለመምጣት ምክንያት አይሆናትም ነበረ። ህልሟን ለማሳካት ያላትን ጥረት ተረድተሽ አውቀሽላት ወደ ትምህርት አለም መቀላቀልሽ፣ በቃ አይሆንም ትምህርት ቤት መሄድ አትችልም ብለሽ በቂ ምክንያት ነው ብለሽ ቤት አለማዋልሽ ጎበዝ ነሽ እና ቤት ድረስ አስተማሪ ቀጥረሽላት ታስተምሪያታለሽ። እስቲ ስለሱ ንገሪኝ። መጀመሪያ አካባቢ ትምህርት ስትጀምር መጀመሪያ ኬጂ ላይ ማለት ነው ብዙ ተቸግሬ ነበረ። ማለት ትምህርት ቤት እንደዚህ ይዣት ሄድና አይሆንም ብለው ነበር የሚመልሱ ብዙ ማለት ነው። ከዛ መጨረሻ ላይ በጣም በቃ ግራ ገብቶኝ በጣም ብዙ ቦታ ዞሬ ዞሬ አንድ ትምህርት ቤት ነው የተቀበለኝ። የግል ነበረ መጀመሪያ ስትጀምር የግል ነው እና ገብቼ አብሬያት ነበር ሙላ ለመሰለሽ አንደኛ ብዙ ሰዓት መቀመጥ አትችልም። ሁለተኛ ነገር ዳይፐር ናት፣ ግዴታ እሷን በቃ ቴከር የሚያደርግ ሰው መኖር አለበት እና ያለውን ነገር አስረድቼውም ብየውም ብየው ለአስተማሪው ማለት ነው ለኃላፊው ለትምህርት ቤቱ ኃላፊ የግል ነው ያኛው እዛ ገብቼ እዛ ነበረ ሙሉ እስከ 6 ሰዓት ድረስ አብረሻቱ ያለ ቁጭ ብዬ ውላለሁ አብሬያት ማለት ነው። የሚያስፈልጋትን ነገር ትንላትን ነገር እያስተካከልኩ ፈቅዶልኝ ማለት ነው። በዚህ አጋጣሚ አመሰግናለሁ። እና እንደዛ ነበረ ሙለው። ከዛ ኬጂ ዋን ካስተማርኳት በኋላ ኬጂ ዋን እና ኬጂ ቱ በእንደዛ ሁኔታ ካስተማርኩ በኋላ መታመም አበዛች። እሷ ከልጆች ጋር ስደባልቂያት ምናምን ጉንፋን ምናምን በቃ አትችልም። በትንሽ ይሄ ነገር ነው በጣም የምትታመመው ማለት ነው። እንደዚ እንደዚ የሆነ መሆኑን ሲያቅ ሰውየው እኔ አማከርኩት፣ እንደዚህስ ብናረግ ማለት እኔ እየመጣውኝ እየወሰድኩኝ ትምህርቱን እሷ ቤት ውስጥ ሆና ብትከታተል አልኩትኝ ማለት ነው። እሻለኝ ኬጂ ዋን እና ኬጂ ቱን በእንደዛ ሁኔታ አስተምሪያት። ከዛ ያንን ካርድ ይዤ ማለት ነው ወደ መንግስት ትምህርት ቤት ሄድኩኝ። ለምንድን ነው መሰለሽ? መጀመሪያ እምቢ ብለውኝ ስለነበረ አሁን ግን ያ ካርድ ስላለ ግዴታ ስለምትቀበል ነው ብለው ስለሚያስቡ ወደዛ ሲሄድ እነሱ ያው እሺ ብለው ተቀበሉ። እሺ ብለው ተቀበሉኝ። አሁን በቃ ያለችበት ደረጃ ላይ አስተማሪዎቹ በዛ መልኩ እኔ እየሄድኩኝ እያመጣሁኝ በሳምንት ውስጥ ያለውን ትምህርት ፈተና ሲሆን እያዘልኩኝ ወስዳታለሁ። መጀመሪያ ልክ ገና ትምህርት አለም የሚባለው ነገር ይዘሻ ስትሄጂ እንዴት ነበር የነበረው ስሜት? ትምህርት አቀባበሏ ምን ይሆናል ብለሽ ትሰጊ ነበር ወይ? እሷስ እንዴት ነበር የመጀመሪያ ሰሞን ትምህርቱ? በእሱ አቀባበል አልሰጋ። ጭንቅላቷ በጣም ፈጣን ስለነበረ ቤት ውስጥም ማለት ነው የትምህርት ማለት የአስተማሪን ያህል ባናስተምራትም ለልጆች የሚያስፈልጉ ነገሮች አንዳንድ ነገሮች ምናምን ስናመጣ
ጭንቅላት ፓፓስ እንደሆነ ስለማ ያንን ነገር መጠቀም እንዳለብኝ እኔ አሰብኩት። እሱ ያሷ ሁኔታ ነው እንደዛ እንዲካብዘኝ እዛ ስቴፕ እዛ ድረስ እንደተጠቅ በሂድ ብዙ ቢሂድ በቃ ልጅኝ ሆነ ደረጃ ላይ አደርሳለሁ በሚለው መንገድ እናትነት እኮ ይለያል አይደለ? አዎ በጣም ማለት የልጅሽን ነገር ቋንቋ ትግባቢያለሽ፣ ታይላታለሽ፣ አይኗን አይተሽ ምን ፈለገች ምን የት ትደርሳል ነገዋን ሁሉ ሳይቀር ነገርነት ይቻላል። እና ከዛ ደግሞ አውቀሽስ ደግሞ ህልሟን ከተረዳሽ በኋላ ደግሞ እንደገና የእሷን ደግሞ የልጅሽን ደግሞ ህልም ለማሳካት ያለው ልፋት እና እናትነት ይለያል። ያው እሷም ጎበዝ ናት። አዎ አዎ አይቻታለሁ። ቀይ በደንብ ናትሽን እንትን ትልልሻለች ማለት ለፍተሽ አትቀሪም። እሷም ደግሞ ትቀበላለች። ደስ ይላለው። የልጅሽ እሷ ብቻ አልሆነችም፣ መሀል ላይ ሌላም ልጅ ወንድም ወልደሽላታል መሰለኝ። እና እስኪ ስለሱ ደግሞ ንገሪ። እሱ ገና አሁን የተወለደው ገና አዲስ ነው። አዲስ ነው። ያው ከእሷ 9 ዓመት በኋላ ነው ልጅ የወለድኩት። ባለቤትሽ አብሮሽ አለ? የለም። ብቻሽን ነሽ? ብዙ ጊዜ ብቻዬን ነኝ። ስለዚህ 2 ልጅ ይዘው ለብቻ እንዴት ነው? እሷ ሌላ ልዩ ትኩረት ትፈልጋለች፣ እንደገና ህፃን ልጅ አለ አብሮሽ እና ከኢኮኖሚም አንጻር ከእገዛም አንጻር በምን መልኩ ነው? ያው ኑሮ ከባድ ነው እንደምታውቂ። 2 ልጅ ይዤ 2 ማለት እሷ በዚህ ላይ ዳይፐር ናት፣ ብዙ የሚያስፈልጋት ነገር አለ ምናምን። ስራም ለመስራት ሞክሬ ነበረ ግን ያው በቃ እነሱን ደግሞ የሚጠብቅልኝም ሰው ስለሌለ ምናምን በቃ እንደዚህ ብዬ ሰዎች እያረዱኝ ነው። ባለቤትሽ አብሮሽ የሌለበት ምክንያት በስራ አጋጣሚ ነው? ባለመስማማት ነው? በምንድን ነው? እንዲያው እሱ በሌላ ጉዳይ ማንሳት አትፈልጊም? መልካም። እሺ፣ አሁን ደግሞ ከያኔት ጋር ትንሽ ቆይታ እናድርግ። እንዴት ነሽ ያኔት? ቅድም በደንብ አልተዋወቅንም። እስቲ አሁን በደንብ ራስሽን አስታውቂልኝ። እኔ ስሜ ያኔት ነው። እሺ፣ 3ኛ ክፍል ነኝ። 10 ዓመቴ ነው። ጎበዝ ተማሪ ነሽ። ራስሽን ስታስተዋውቂ በደንብ ጥሩ ፓርትሽን በደንብ አድርገሽ ትናገሪያለሻ። እሺ፣ እንግዲህ ያኔት ቅድም በደንብ እያወራን ነበረ፣ ተግባብተናል አይደለ? እስቲ የት ነው የምትማሪው? ቂሊንጦ። ቂሊንጦ አንደኛ ደረጃ ትምህርት ቤት። ስንት ዓመትሽ ነው? 10 ዓመትሽ ነው ያልሽኝ አይደል? ትምህርት እንዴት ነው? አሪፍ ነው፣ እየተማርኩ ነው። አሪፍ ነው። እስቲ አንደኛ ብቻ እንደምትወጪ ነው የሰማ ነው። ከአንደኛ ውጭ አትወጪም ሌላ? እስቲ ምንድን ነው ሚስጥሩ ንገሪኝ። እንደዚህ ጎበዝ እንድትሆኝ ያደረገሽ? እማዬ በጣም ስለምታበረታታኝ ነው። ታበረታታኛለች፣ ትንከባከበኛለች። ለምትንከባከበኝ ነው እንደዛ እንደዛም እንዳደርግ ሚስጥሩ። ሚስጥሩ የእናትሽ እንክብካቤ፣ የእናትሽ እገዛ፣ የእናትሽ ከጎንሽ መሆን፣ ጎበዝ አይዞሽ ማለቷ አንቺን አንደኛ እንድትወጪ እንድትበረች አደረገሽ። እስቲ ጊዜ አጠቃቀምሽን ንገሪኝ። ቀን ጠዋት ተነስተሽ እንዴት ነው ቀንሽን የምታሳልፊ? ውሎሽን እስቲ ንገሪኝ። እሺ፣ ጠዋት ከእንቅልፌ እንደተነሳ ጸሎት አረጋለሁ። ከዛ ደግሞ ምግብ እበላለሁ። ከዛ ጥናት አጥንቼ ትንሽ ከዛ ታጥቤ ወደ ሳሎን ቤት ሄድና ከዛ ጋደም ብዬ ቴሌቪዥን ነው ያለው ማለት ነው። እሺ። ከዛ መምህርሽ ትመጣለች፣ ታስተምርሻለች አይደለ? ጥናት ለምን ያህል ጊዜ ታጠኛለሽ? ረዥም ሰዓት ቀንሽን የምታሳልፊው በማንበብ ነው ወይስ ቴሌቪዥን በማየት? ረዥም ፓርት? አረ በማንበብ በማንበብ እንዴ በማንበብ ነው የማሳልፍ። ረዥም ጊዜሽን ታነቢያለሽ? ከትምህርት ውጭ ሌላ መጽሐፍ ታነቢያለሽ? ከትምህርት ውጭ በአብዛኛው የትምህርት መጽሐፍቶችን ታነቢያለሽ? ከዛ መምህርሽ ትመጣና ታስተምርሻለች።
መምህርሽ በምን ያህል ጊዜ ልዩነት እየመጣሽ ታስተምርሻለሽ? መቼ መቼ ነው የምትመጣው? አሁን ለምሳሌ አንድ ቀን ትቀራለች፣ አንድ ቀን ትመጣለች። አንድ ቀን ትመጣለች፣ አንድ ቀን ትቀራለች። እንደዚህ እያደረገች ታስተምርሻለች። ስለዚህ በሳምንት 3 ቀን ማለት ነው። በሳምንት 3 ቀን ስንት ሰዓት? ለምን ያህል ሰዓት ትማሪያለሽ? ለምን ያህል ሰዓት? ለአንድ ሰዓት። ለአንድ ሰዓት ሁሌም በሳምንት 3 ቀን እየመጣሽ ለአንድ ሰዓት ታስተምርሻለች። አንቺ በሳምንት 3 ቀን ለአንድ ሰዓት ያህል ተምረሽ ጠዋት ሄደው 2 ሰዓት ከሰኞ እስከ አርብ እስከ 6 እስከ 9 ሰዓት የተማሩትን ተማሪዎች ምትበልጫቸው አንደኛ ምትወጪው እንዴት እያጠናሽ ነው? በቃ በጎበዝ ጎበዝ ጎበዝ ነው በመሆን ነው እኔ መበልጣቸው ጎበዝ በመሆን እንጂ እኔ እነሱ እንዲበልጡኝ አልፈልግም። ለምን እኔ ካላጠናው ይበልጡኛል፣ ካላጠና ይበልጡኛል፣ ግን እንዲበልጡኝ አልፈልግም። እነሱ ሁሌም ቀን በቀን እየሄዱ ስለሚማሩ አንቺ ደግሞ ያለሽ እድል ምንድን ነው? ማጥናት በርትተሽ። መምህርሽ አንዳንድ ሰዓት ብቻ ነው የምታስተምርሽ። ስለዚህ ያለውን ቀሪ ሰዓት ደግሞ የአንቺ ኃላፊነት ስለሆነ እንዲበልጡሽ ስለማትፈልጊ፣ አንደኛ ደረጃሽን እንዲነጥቁሽ ስለማትፈልጊ በርትተሽ ታጠኛለሽ ማለት ነው። ይሄ ነው ምስጢሩ፣ ሚስጥሩ ሌላ ነገር የለውም። እሺ፣ በጣም የምትወጂው ወይም የሚቀልሽ ትምህርት ከሳብጀክቶች ሳይንስ? ሳይንስ ይቀልሻል? ሂሳብ ግን ይከብደኛል በጣም። ተይ እንጂ ሂሳብ ይከብድሻል? ምን ሆኖ የምትፈልጊው ስታድጊ? እኔ ጋዜጠኛና ተዋናይ። ዋው ጎበዝ ልጅ፣ ጎበዝ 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 ጎበዝ፣ በጣም ጎበዝ። ጋዜጠኛ ነው የምትፈልጊው? ታግዥኛለሻ? ደስ ይላል። እና ደግሞ ተዋናይ መሆን ትፈልጊያለሽ? ትሞክሪያለሽ? እንዴት ነው ተውኔት ምናምን ትለማመጃለሽ? ታብሌት አለኛው ለማመዳለሁ። እንደው ከጋዜጠኝነቱ ጋር ይመሳሰላል። ጋዜጠኛ ለመሆን ምን ምን እንደሚያስፈልግ ታውቂያለሽ? ጋዜጠኛ ለመሆን መማር ያስፈልጋል። ስለዚህ አንቺ ጎበዝ ነሽ፣ ንግግር ትችያለሽ። ስለዚህ ደግሞ በትምህርትሽ አንደኛ ነው የምትወጪው አይደለ? ስለዚህ የምትፈልጊውን ጋዜጠኛነት ለመሆን የሚያቅትሽ ነገር የለም። እንዴት ነው ግጥም ምናምን ትጽፊያለሽ? ልምዷለሽ? አንዳንዴ ያው ትጽፊያለሽ? አንዳንዴ ያው ለእናትሽ ጽፈሽላት ታውቂያለሽ? ስለምን ጽፈሽ ትጽፊያለሽ? አንዳንዴ ስለ ግጥም ትጽፊ? ስለ ራሴ ምናምን። ስለ ራስሽ ምናምን ትጽፊያለሽ? በጣም የምትወጂው ወይ የምታደንቂ ወይ ባገኘው ብለሽ የምትፈልጊው ወይ ከጋዜጠኛ ልሻል ወይ ከፊልም ተዋናይ ከታዋቂ ሰው ማንን ነው? ከጋዜጠኛ ልጀምር እንጂ ደስ ያለሽ አንቺ ብቻ በጣም የምትወጁ ወይ የምታደንቂው ማን ነው? በቲቪ ከምታያቸው እኔ አንዳንዴ እሁድን በቤት ሳያለሁ። እሁድን በቤት ታያለሽ? ከነዛ ውስጥ ማን ነው የምወደው በተለሽ? እሺ፣ አስፋውን ነው። ጎበዝ ልጅ እወደዋለሁ በጣም። አስፋውን ትወጃለሽ? እና እሱን ባገኘው ደስ ይለኛል። አስፋውን ታገኙ ደስ ይልሻል? አንቺም ደግሞ ልክ እንደሱ ሌላ ትልቅ ሚዲያ፣ የቴሌቪዥን ጣቢያ፣ ሌላ ቻናል ላይ ወይ በራስሽ በደንብ ስታስተዋውቂ እና ከሱ ጋር መስራት እፈልጋለሁ። ከአስፋው ጋር መስራት ትፈልጊያለሽ? ጎበዝ ትሰሪያለሽ። እሺ አይቀርም፣ በዚህ ጉብዝናሽ አይቀርም። ጓደኞች አሉሽ? አዎ አንድ ጓደኛ አለኝ። አንድ ጓደኛ አለሽ? ወንድ። ወንድ? እሱም ደግሞ ወንድምሽ ነው፣ በቅርቡ የተወለደልሽ አይደለ? እስቲ ስለ ወንድምሽ ንገሪኝ። አዲሱ ወንድምሽ ቤታችሁ የመጣው እስቲ ንገሪኝ ስለ እሱ። ምን ተሰማሽ? ምን ተሰማሽ? መጀመሪያ አንድ ቀን እኔ ደስ ብሎኛል ሲወለድ ተወልዶ ሲመጣ አንዴ ከፍቶኛል በጣም። ለምን ገባሽ? ሴት ቢወድ ሴት ትፈልጊ ነበር?
ሴት ፈልክ ነበር ፈጣሪ አላለው አላለው እግዚአብሔር አለው ወንድም እንዲኖርሽ ነው የፈቀደው ስለዚህ ወንድምሽ ደሞ ወንድምሽም ነው ጓደኛሽም ነው አይደለ አዎ ሁሉ ነገርሽ ነው ትንከባከቢያለሽ አዎ ምን ታረጊለታለሽ እንዴ አጫውታለሁ እሺ በቃ ታጫውቻለሽ ትንከባከቢያለሽ እናንተ ደሞ ስትሄድ አንዳንድ ቦታ ስትሄድ ጠብቀዋለሁ ትጠብቀዋለሽ እንዳያለቅስ ጎበዝ ልጅ ቶሎ ቶሎ ያለቅሳል ወይስ ውይ ለቅሶ በጣም ያስጨንቃል ያስጨንቃል ተጨንቄያለሁ ሁሌ ይጨናነቃል እሱ ሲያለቅስ ከዛ ምን አደረግሽው እንዴት ዝም አስባልሽ ከአቅምሽ በላይ ነው ከአቅምሽ ተጨነኩኝ በቃ ተጨነኩኝ እሺ ቴ ተጨነኩኝ ከዛ መጣች እሺ መጣች ከዛ አለቀሰ አልኳት ለምንድን ነው እኔ ጋር ትተሽ የምትሄጂው አልኳት እሺ ከዛ አንቺን ጠብቂልኝ አንቺን ጠብቂልኝ ነው አንቺ እህቱ አለሽ አይደል ያለችሽ አንቺ እህቱ እንድትጠብቂልኝ ነው አለችሽ ከዚህ ለቅሶ ምናምን ያስጨንቅሻል ማለት ነው አዎ አንቺ የምትወጂው ሳቅ ደስታ ደስ የሚል ነገር ነው አዎ እማዬ ስትከፋ ደስ አይለኝ ጨነቃል እማዬ ስትከፋ አልወድም የእናትሽን ሀዘን ማየት አትፈልጊም ደስታዋን ሁሌ ደስታዋን ነው መፈልገው አሜን ያድግልሽ ሁሌም ደስታዋን ነው ማየት የምትፈልጊው እንጂ ክፋቷን አልፈልግም ምን ያስደስትሻል በጣም የምትወጁ ነገር የሚያዝናናሽ ምንድን ነው የሚያዝናናኝ አንዳንዴ የልጆች ፊልም አለው የልጆች ፊልም አለው እኔ ማሉዶ ለምን ምን እንደሆነ ልንገርሽ የማትወጁ ነገር እሺ ንገሪኝ የኢትዮጵያ ልጆች ለምን? ወይኔ ሳስበው ራሱ እንትን ይለኛል ጭንቅላቴ በቃ አይፈልግም አይፈልግም የኢትዮጵያ ልጆችን ማሰብ ለምንድን ነው? እንጂ አልወድም በቃ አልወድም ለምን የኔ ማር ለምን? አንቺ አታውቂም ለምን እንደማትወጂ? አልወድም በቃ ቀን በቀን እማዬ ስራሱ ስትን ቤት ውስጥ ስራ ስትሰራ እሱን ትከፍትልሻለች አይደለም እኔ አይደለም ለሷ ለወንድምሽ ስሙ ማን ነው ቆይ ልዑል ለልዑል እሺ ለልዑል ትከፍትለታለች ከዛ እኔ በጣም እናደዳለሁ ስናደድ ተናድጄ ከዛ በቃ ተነስቼ አሁን በውስጤ እንደምልገርሽ እሺ ተነስቲ ሂድ ፊልማ ፊልም እንትን ማለት አለብኝ መዝጋት አለብኝ ተነስቲ ልስጋው ስላት አትሰጠኝም ሪሞት አትሰጥሽም አዎ አንቺ ቆይ እንደዚህ በጣም የጠላሹ የኢትዮጵያ ልጆች ለምንድን ነው ገና ስታስብ የሚያናድድሽ ራሱ ምን ለምንድን ነው እንጂ እኔ የምፈልገው ነው እኔ የምፈልገው ማየት አልችልም አዴ ኦኬ አንቺ የምትፈልጊው ምንድን ነው እኔ ደስ የሚለኝ ደስ ቻናል ምንድን ነው ኢቲቪ ዜና መዝናኛው ኢቲቪ መዝናኛ ሌላውም ደግሞ ኢቢኤስ ኢቢኤስ ቅዳሜ ከሰዓት በኋላ እንትን አለ ቅዳሜ ከሰዓት አለ እሁድ ደግሞ እሁድም በኢቢኤስ አለ አስፋው ያለበት እነሱ ስለዚህ የትልቅ ሰው ፕሮግራም ነው እንዲህ ያኔት በጣም ጋዜጠኛነትሽ እንዲህ በጣም ፈንቅሎ ሲወጣ ፍላጎትሽ ሲያስታውቅ ዜና ነው የምወደው ዜና ማርያም የምርሽና ዜና ማታ በቃ ዜና እንዲያመልጥሽ አትፈልጊም? እከፍታለሁ
ከፍቼ ከዛ ከዛ ዜና ዜና እንድችል እኔ ጋዜጠኝነቱን እንድችል እንድችል እንዲገባኝ ከፍቼ እንትን እላለሁ አያለሁ። ዋው በጣም የምትለይ ልጅ ነሽ። ማለት በጣም ለየት ያልሽ ጎበዝ። እንደገና ደግሞ አሁን ባንቺ እድሜ ዜና መፈለግ ይሄ ትላልቅ ሰው ነገር ቁም ነገር ታያለሽ ሁሉ የሚጠብቅ የለም። በጣም አይምሮሽ ክፍት ነው፣ ቁም ነገረኛ ነሽ። የምታዩ ሁሉ ለአንቺ የሚጠቅምሽ ለነገ አላማሽ የሚረዳሽን ነገር ነው ማለት ነው። በጣም ጎበዝ፣ በእውነት በጣም የምትገርሚ የምትደነቂ ልጅ ነሽ። እግዚአብሔር አምላክ መሻትሽን የልብሽን ፍላጎት ያሳካልሽ፣ ትልቅ ትልቅ ቦታ ደርሰሽ ለማየት ያብቃል። በፊልሙም በምትፈልጊው በጋዜጠኝነቱ። እስቲ ደግሞ ትንሽ ወደ ጤናሽ እንምጣና እስቲ ስለ ጤናሽ ንገሪኝ። የጤናሽ ችግር ምንድን ነው? ምንድን ነው የሚያምሽ? እሱን ደግሞ ንገሪኝ። ጤናዬ እንትን ጀርባዬ፣ አሁን እንዳለችው ማዬ ጀርባዬ በጣም ያመኛል። ከተወለድኩ ጀምሮ ኦፕራሲዮን ነኝ እና ቁስል የለውም ግን እንትን ያመኛል ብዙ ሰዓት ስቀመጥ እና እንደዛ ነው። ብዙ ሰዓት ስቀመጥ ያመኛል። ስለዚህ ረዥም ሰዓት መቀመጥ የለብሽም ማለት ነው። እግሮችሽ ለመቆም አይመቹሽም። ስተኝ እንዴት ነው የምትተኘው? ስተኛ በቃ አሁን ቅድም እንዳልኩት እግሬን እንደዚህ አሁን እንደዘረጋሁት ተዘርግቶ ከዛ ትራስ ይደረግልኛል። ትራስ በትራሴ ጋደም እላለሁ ማለት ነው። ትራስ ጋደም ነው የምትይው ማለት ነው። አሁን እንደዚህ ሲነካ ህመም አለው? እንደዚህ አሁን ያበጠውን ሲነካ ያምሻል ይሰማሻል? አይሰማሽም? ግን ረዥም ሰዓት ግን ከማስጎበጡ የተነሳ ቀና ማለት አለመቻለሽ ረዥም ሰዓት እንዲህ ብለሽ መቀመጥ ይደክምሻል፣ ያምሻል፣ ቀና ማለት ትፈልጊያለሽ። ሌላ ምን ይሰማሻል? ሌላ ምን ህመም አለብሽ? ሌላ ምንም እሱ ነው የሚያምሽ። ቴራፒ ይደረግልሻል? እንትን ቴራፒ ተደርገሽ ታውቂያለሽ? ህክምና አለሽ? ትከታተያለሽ? ትከታተላለሽ። ስለዚህ አሁን ምንም ነገር ለማድረግ እገዛ ለማግኘት ወደ መጸዳጃ ቤትም ብቻ ማለት ሌላ የምትፈልጊያቸው መታጠብ የምትፈልጊ ምንም የእናትሽ እርዳታ እገዛ ያስፈልግሻል ማለት ነው። ለብቻሽ ማድረግ የምትችሉ ነገር የለም። አንቺ ግን ባለሽበት በተቀመጥሽበት ቦታ ሆነሽ ደብተርሽን ወይም የአይምሮ ስራ ግን በተቀመጥሽበት ሆነሽ ትምህርትሽን ብቻ ነው የምትከታተዩ። በሱ ግን ጎበዝ ነሽ። በዚህ በማይመች ሁኔታ ውስጥም ሆነሽ አስተማሪዎችሽ ምን ይሉልሻል? ለምሳ አስተማሪሽ ምን ትልሻለች? ከአንቺ ጉብዝና አንጻር እስቲ ደግሞ ስለ አስተማሪሽ ንገሪኝ። እሺ፣ አስተማሪ የምትለኝ ሁሌ በትምህርትሽ ጎበዝ ሁኚ፣ በትምህርትሽ ጎበዝ ሁኚ፣ ትልቅ ደረጃ እንድደርሺ ጎበዝ መሆን አለብሽ ትለኛለች ሁሌም። እንዴት ነው ስታስተምርሽ? እስቲ ሚስ ጎበዝ ነች፣ ስለ እሷ ደግሞ ንገሪ። ወይ ደግሞ ከፈለግሽ አመሰግናለሁ በይ፣ ስለ እሷ ንገር። እንዴት ነው የምታስተምርሽ? በጣም እንዲገባኝ አድርጋ ነው የምታስረዳኝ እና በጣም አመሰግናለሁ። ስለዚህ በጣም አመሰግናለሁ ትያታለሽ በዚህ አጋጣሚ። እስቲ እያጠቃለልን እንሂድና እንግዲህ የዚህ ሁሉ የደስታሽም የፈተናሽም ችግርሽንም የምታግዝሽ የምትረዳሽ ትልቁን ፓርት የምትወስደው ያው ማነች? እናትሽ አይደለች? ስለዚህ እስቲ ስለ እናትሽ ንገሪኝ። ምን አይነት እናት ናት? እንደ ትልቅ ሰው ነው መቼ የማወራሽ። እናቴ በጣም በጣም ወዳት አለው እና በጣም ትደግፈኛለች፣ እንክብካቤ ታደርግልኛለች። ስለዚህ በጣም በጣም የምወድላት እሱን ነው። ወዳት አለው በጣም ጥሩነት ስላለኝ እግዚአብሔር ጥሩነት ስላለኝ
ስለሰጠሽ ስለሰጠኝ አመሰግናለሁ። እናትሽ ተረድታሽ ያንቺ ጉብዝና ያንቺ እውቀት ያንቺ የጭንቅላትሽ ጥግ ተረድታ ቀደም እንግዲህ ስንል ሰምተሻል ኬጂ ሆነሽ ህፃን ይያልሽ አንቺ አላታስተውሽ ትችያለሽ አብራሽ ቁጭ ብላ እየተማረች አይደለ አብራሽ እየዋለች ያንቺን አሁን የምናይብሽን ጉብዝና ራይ እናት አይደለች ገና እንደወለደችሽ ተረድታልሽ አይታልሽ ነበርና ከዛ ጊዜ ጀምሮ ነበር ምትለፈው ያንን ነገር ያንን ነገር ተቀብዬ ማለት ነው ተቀብዬ እንትን ምንደርስበት ደረጃ እነግራታለሁ ሁሌ አይዞሽ እኔ በትምህርት ጎበዝ ሆኜ አበረታታሻለሁ ሁሌ አይዞሽ ነው ሁሌ ይሄም ቀን ያልፋል አድግልሻለሁ እሷ አንዳንዴ ኑሮ ሲያናድዳት ሲከፋት ቁጥት ስትናደድ አንቺ ግን እንደ ልጅ ሳይሆን እንደ ትልቅ ሰው ተረድተሻት አይዞሽ ይሄም ቀን ያልፋል እኔም አድግልሽና ደግሞ ህልሜ ተሳክቶ ትልቅ ደረጃ ሆኜ አሳርፍሻለሁ እናቴ ትያታለሽ ከዛ ትጽናናለች ደስ ይላታል ደስ ይላል አንቺ ልጅ አይደለሽም ትልቅ ሰው ነሽ ጎበዝ ያኔት ይሁንት እግዚአብሔር ይልብሽን ያሳካልሽ እውነት ምኞታችን ነው ስለዚህ ለዚች ውድ እናትሽ እስከዛሬ ቤት ውስጥ ይያላችሁ ነግረት ነበር አይደለ ፍቅርሽን ሞደድሽን አሁን ደግሞ እስቲ በህዝብ ፊት ደግሞ ፍቅርሽን ገለጪላት እስቲ አረ እሺ እኔ ደስ ይለኛል ማዬ በጣም ወድሻለሁ ስላደረግሽልኝ ሁሉ አመሰግናለሁ ወድሻለሁ እንደሞት አትርሺ ኑሪሊ ጎበዝ ልጅ ትልቅ ደረጃ ደሞ ደርሰሽ ለማን ታሳኪላታለሽ አይደለ ታሳርፊያታለሽ ጎበዝ ልጅ ሲያውን ደሞ ማየት እንጣና የመጨረሻ ከሷ ጋር ደሞ እንትን ብለን እንጨርሳለን ያኔት በጣም ምትገርም ልጅ ነች ከልጅ ጋር ሳይሆን ከትልቅ ሰው ጋር ቆይታ ያደረኩስ ከመስለኝ ልጅ መሆኗን ስለማረሳረስ እንደኩዬ ነው ሁላ እርስቺ ሳወራት የነበረው ንግግሮቿ ቃላት አመራረጧ ምናምን ደሞ ማወቋ ከሷ ጋር ሊሄድ የሚችለው ነገር አውቃ አንድ ጋዜጠኝነት ንግግር ነው እሱን አውቃ መመኘቷ በራሱ በጣም ይገርማል እውነት ያሳድግልሽ ደስ ይላል በስተመጨረሻ ስናጠቃልለው እንግዲህ ያያኔት ክህሎት አለ በዛው ልክ ደግሞ የጤናው ሁኔታ አለና እንግዲህ እቺ መሰለች እንቁ ጎበዝ ሀገር ልታስጠራ የምትችል ጋዜጠኛ ልትሆን የምትችል ልጅ ጎበዝ ተማሪ ማገዝ ማለት ይሄ ግዴታም ነው ብዬ ነው ማስበው እንደ ሀገርና እንግዲህ ሰዎች እሷን ማገዝ ቢፈልጉ እንደ ማህበረሰብ በምን መልኩ ነው ምንድነው የሚያስፈልጋት ምንድነው የጎደለው የጤናው ሁኔታ የሚለው ነገር ንገሪን አው የጤናው ሁኔታ እንግዲህ አሁን አቅም የለኝም በይሻለው ለማሳከም ማለት ነው ድጋሚ ለማሳከምና ሰዎች ያው ይሄ ነገር እየተባባሰ በሄደ ቁጥር ሳምባዋንም ሊጎዳ እንደምችል ነው ሐኪሞቹ የተናገሩት ማለት ነው ያደረች በሄደች ቁጥር የጎዳት ነው የሚሄደው ነው ያሉት እነሱ ማለት ነው ያው እንግዲህ ሰዎች እንዲራዱኝ የማፈልገው ነገር በጤናው ዙሪያ ህክምናው ምንድን ነው የተባለው ይሄን ምን ያህል ገንዘብ ነው የተባለው ምንድን $5000 ነው ያሉኛ ሐኪሙ እንደዛ ነው ያለኝ ሀገር ውስጥ ነው ከሀገር ውጪ ሀገር ውጪ ወጣ መታከም ትችላለች እዚህ ሀገር የለም ተዛውን የሚደረግላት ህክምና ቦርዱን እንግዲህ ያላናገርንበትና ማስረጃውን ምናምን ያላመጣንበት ምክንያት አቅማችን ነው በአቅም ጉዳይ ነው ይሄን ሁሉ አመት ይዤ ቁጫ ከተነገረኝ ቢያንስ 1-3 አመት ምናምን ይሆናል እንዴ እንኳን ከተባለ ማለት ነው እንጂ በወረቀት ደረጃ ማስረጃ ሰጣችሁ እነሱ በወረቀት ደረጃ ማስረጃ ሰጡኝ በቃ እዚህ ቦታ ሂጅ ቀድሜ ነገርኩሽ ቦታ የለም እዛ ቦታ ሂጅ አሉኝ ሰውየው ሐኪሙ እዛ ጋር ሄድኩት ሐኪም አቤት የሚባለው ሆስፒታል ፈረንጅ ነው ይሻለው እሱ እንደዚህ ነው አለ እና ድሉን የምታገኝበት መንገድ ካለ ገንዘቡ ከተገኘ ግን እኛ ሄደን ያንን ነገር እናስተካክላለን
ስለዚህ አሁን የሚደረግላ ሰርጀሪ እብጠቱን ብቻ የማውጣት ነው ወይስ ያኔ እንትን እንደ ደበቃ ጤነኛ ትወደ እብጠቱን አውጥቶ እሷ አትሊስት ቀና እንድትል ቀና እንድትል የአግሯ ነገር ምንም ተስፋ የለው የአግሯ ነገር እነሱ እንደሚሉት ተስፋ እንደሌለው ይሁን ክርስቶስ የፈቀደው ነው የሚሆነው ግን ያኔ ያንን ታስረሳለች የታመመች ልጅ መሆኗን ትረሱ አይደለም የታመሙት አይው ሌላ ነገር ነው ልጅ መሆኗን ትረሻለሽ ከሷ ጋር ወጥተሽ ታውቂ እኔ ራሷ በቃ በሷ በእንትና ነው መኖረው በሷ አባፋ ነው መኖረው ማለት ይችላል ስልሽ ባፋ ነው መኖረው ስልሽ በቃ ህመሟን እኔ አላስታውሰው እንዴት እንደምታጽናናሽ እንዴት አይዞሽ እንደምትልሽ እየነገረችን ነበር አዎ የሷን ሲከፋት ስትቆጣ አይዞሽ ላታለሁ አለች እኔ ነገ ትልቅ ደረጃ ደርሰልሻለሁ ያጽናናታለሁ እየሳልኩት ነበር ማለት አንድ እናት ኖሮ ደክማት ሁኔታው ምናምን ደክማት ማለች በሰዓት ትልቅ ሰው እኮ ቢልሽ እንደው የትልቅ ሰው እንኳን ያጽናናል እንኳን ህፃን ልጅ የምትያት ልጅ አትረዳኝ ነገሮች አይገባትም የምትያት ልጅ እንደ ትልቅ ሰው እማ አይዞሽ ነጋ አድግል ፊትሽ ላይ ያለው ነገር አምስተር ትረሻዋለሽ ሁሉ ነገር ትለኛለች ከዛ እንደ ስትሪ እንደንግጭ ወደ ነበርኩበት መለሳለሁ እኔ አለው ትለኛለች ኒኮ አለው ማዬ ስትሪ እንደንግጭ ወደ ነበርኩበት መለሳለሁ አዎ በእውነት እንዳልኩት ያኔትን ማገዝ ማለት ሌላ አንድ ትልቅ ደረጃ ሊደርስ የሚችል እንደ ግዴታም ነው ማህበረሰባችንና የጌታ ቤተሰቦች እኔ የሚመለከቱ በሙሉ የኢትዮጵያ ህዝብ ከጎና ይሆናል ብለን ተስፋ እናደርጋለን። ሌላ መጨረሻ ላይ ማለት የምትፈልገው የቀረ ነገር አለ? ነፃ ሆነሽ እንትን በይ የሚያስፈልግሽ ነገር በሙሉ ተናገሪ። እሺ ንገሪ። እሺ የትምህርቴ መቁሰቁሶች ላፕቶፕ ያስፈልገኛል። ላፕቶፕ በትምህርት ቆሎ ነው። ቤት ሆነሽ ስለምትማሪ ያስፈልግሻል። ስለምማ እንግዲህ እንዳያችሁት ነው የጌታ ቤተሰቦቻችን በጣም ከያኔት ህመሟ ከቁስሏ በላይ ውስጣ ያለው ቁም ነገረኝነት የህልሟን ፍላጎት ትልቅነቷን አይታችኋልና በዚህ ውስጥ ደግሞ ሁላችሁም የራሳችሁን አሻራ ብትጥሉ ሁሉም የየራሱን ጠጠር ያኔት ምን ያህል ለህልሟ ቅርብ እንደምትሆንና ትልቅ ደረጃ ደርሳ የእናንተም ህሊና እርካታ እንደሚሆን አንጠራጠርም። እንደተለመደው ቤተሰብነታችሁን አብሮነታችሁን ከጎን ሆናችሁ ከታች በመናስቀምጥላችሁ የስልክ አድራሻና የባንክ አካውንት እየደወላችሁ ማይዞሽ ማለትም በሞራልም ማጽናናትም በገንዘብም በሁሉም ነገር በቁሳቁስም ከጎና መሆን ትችላላችሁ። እንደ ያኔት ያላችሁ ደግሞ ይህን ፕሮግራም ሁሉ የምትከታተሉ በየቤቱ ያላችሁ ሌሎች እህቶቻችን ወንድሞቻችን ወላጆች ደግሞ ይህንን ቤተሰብ እንዳያችሁ እንድትበረቱ እንድትጽናኑ ስንልም ነው ይህ ፕሮግራም የሰራ ነው። እስከ መጨረሻው ድረስ ለተከታተላችሁ እናመሰግናለን። እስከዚህ ሰዓት ከቆያችሁ ይህ ፕሮግራም ወዳችሁታል ማለት ነው። እንግዲህ እስከወደዳችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንሆን፣ የደውል ምልክቷን በመጫን ወዲያው እንዲደርሱ ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ አስተያየታችሁንም ኮሜንት ሴክሽን ላይ ያስቀምጡልን። እስከ መጨረሻው ድረስ ይህ ፕሮግራም አዘጋጅቼ ያቀረብኩላችሁ ራሄል ነኝ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ደህና ቆዩ።